ታያችሁ ልብ እየተስፋ አረጋለሁ። ቀስ ይላል ሊዩትም ስስት ከስር ያለው አለ ሁሉንም ፍጭት አድርገን እንገለብጣለን ማለት ነው። እንደዚህ ከገለበጥነው በኋላ እዚህ ጋር ጅንጅብል እናደርጋለን። እዚህ ጋር አሁን ቀስ ብዬ ነው ማመሰው። ቀስ ብዬ ማመስበት ምክንያት ዘይቱን ካረኩ በኋላ እሳት አላበዛበትም። እስከዛ ድረስ ግን እዚህ ጋር ሞቅ ሞቅ አረጋዋለሁ። እነዚህ ሁሉንም እየወቀጥናቸው ጀስት ትንሽዬ እሳት አድርጌ ሞቅ ሞቅ አደርጋለሁ። ከሞቅኩት በኋላ አጠፋዋለሁ እሳቱን። ከዛ ዘይቱን ጨምራለሁ። እሳቱን ምለኩሰው ሌላ ድስት ከስር አድርጌለት ወይ መጥበሻ ከታች አድርጌ በእንፋሎት ብቻ ዘይቱ እንደዚህ በእንፋሎት ብቻ ዘይቱ ሞቅ እንዲልልኝ ነው የምፈልገው። ዘይቱንና አንድ ላይ ከሆነ በኋላ አልጠብሰውም። በጣም በጣም ጥቁሙን ስለምንፈልገው ማለት ነው። ይሄን ቅባት በእውነት መምላችሁ በጣም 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 እንድትጠቀሙ ተፈልጋለሁ። ራሰ በረሃነትን ከፊት የሸሸ ጸጉርን ጸጉራችሁ የሚበጣጠስ የሚነቃቀል ሁሉም አይነት ለጸጉር በጣም መድኃኒት የተባሉ ኢቭን በዶክተሮች ሪኮሜንድ የሚደረጉ እንደ ሚም ሮዝመሪ እንደ አብሽ ያሉ ነገሮችን ሁሉ የያዘ ነው። የተጠቀምኩት ዘይት እዚህ ጋር ሰንፍላወር ነው አስገብቼላችኋለሁ። የሱፍ ዘይት ነው። በጣም በጣም አገር ቤትም አለ ኢትዮጵያ። በጣም በጣም ጠቃሚ ነው። በጣም ወፍራም ቅባት ነው። እውነቴን ነው የምላችሁ፣ ተቀብቼው ራሴን ነው ያዞረኝ። ድርቅ ብሎ ነበር ሰሞኑን ጸጉሬና ልክ እንደ መድኃኒት ነውና 45 ደቂቃ እስከ 1 ሰዓት ወይም እናንተ እንደፈለጋችሁ ተቀብታችሁ ግን ሞክሩት። በጣም በጣም ውጤታማ ነው የምትሆኑት። ከቅቤ አይተናነስም። እውነቴን ነው የምላችሁ፣ ጥቅሙ ግን እጥፍ ድርብ ነው። በእውነት ነው የምላችሁ እጅግ በጣም ተወዱታላችሁ። እኔ እንደዚህ ሙሉ ለሙሉ ነው የገለበጥኩት። ስጠቀም ብቻ ነው እማጠለው ማለት ነው። በጣም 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 የተመሰከረለት በጣም በውድ የሚገዛ ፎቶአቸውን ያስገባሁላችሁ ሁሉ በዚህ ተመሳሳይ የሚሰሩ ናቸው እና በዚህ ነው የሰራሁት። መልኩ ሰርታችሁ ፕሊስ እንድትጠቀሙ ፈልጋለሁ። ውፍረቱን እዩት። መፍጨታችን ደግሞ በደንብ ጥቅሙን እንድናገኘው ያደርጋል። ሁለተኛ ደግሞ አልጠበስነውም፣ ብዙ አላንቸከቸክነውም። ስለዚህ በጣም ውጤቱን እናገኛለን። እዚህ ጋር የሚበቃኝን ለአንድ ቀን ወይም ለሁለት ቀን የሚሆነኝን ብቻ ነው የምቀንሰው። ሌላው ሙሉ ለሙሉ እንደዚሁ ከድኝ ያስቀምጣሉ። ስታስቀምጡ ከፀሐይ ብርሃን የራቀ ቦታ ዝም ብላችሁ ከድናችሁ አስቀምጡት በቤታችሁ ውስጥ። በጣም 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 ፍቱን መድኃኒት የሆነ ቅባት ነው። በእውነት ነው የምላችሁ፣ ትወዱታላችሁ። እና ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ ውዶች። እያበረታቱን ተጠቀሙትና አስተያየታችሁን ፕሊዝ ፈልጋለሁ። በጣም ወፍራም ነው ይሄ ቅባት።
ይሄ የሚገዛውን ሁሉ የሚያስነቅ በጣም ልዩ ሆነ ቀባት ነው እንደዚህ እናንተ በጨርቅ ማጥለል ትችላላችሁ እኔ ግን ጨርቅ እንዳይመጥ ጨርቁ ቀባቱን ይዞብኝ እንዳይሄድ ብዬ ነው በጨርቅ ያላጠለልኩት ይዩትማ እንዴት እንደሚያምር ይሄን ቀባት እንግዲህ እንደምታዩት ቆንጆ ሆኖ ልንወጥቶልናል ቀባቱ እንዴት እንደሚያምር አጣይቁኝ እንዴት እንደሚያምር ይዩት በጣም የሚያምር ጥቁር ቀባት የሆነ መልኩ ራሱ በጣም የተለየ ቀባት ነው ያው በጣም ወፍራም ቀባት ነው አሁን ይሄንን እዚህ ውስጥ እናቆረቆራለን አው ማሬት ላይ ምዚጋ ፈሶብኛ እና አሁን ይሄንን ወደዚህ ውስጥ ለማንቆርቆር ሞክራለሁ እንን ጀንዳ ይፈስብኝ ግን እንደዚህ አይነት ማንቆርቆሪያ ካላችሁ አሪፍ ነው እዚህ ውስጥ ለእንት ለማ አሁን እዚህ ውስጥ ቀስ ብለን ማንቆርቆር እንችላለን ይታያችኋል ብዬ ተስፋ አደርጋለሁ ማለት የቅባቱን ውፍረት አሁን ይህንን የሚያክል የቅባት አግኝተናል ማለት ነው የሚቀረንም ቅባት አለ ይሄ እንደዚሁ ይቀመጥ ስፈልገው ብቻ እጠቀመዋለሁ ይኸውስ ውስጥ ከስር ያለው አለ ይታያችኋል ሰርተናል ማለት ነው ይህን ቅባት አሁን እንቀበዋለን ማለት ነው በጣም አሁን እንደዚህ የሚያምር ቅባት እንተናል ማለት ነው ይሄውም የተቀረውም ይሄው እንግዲህ
ترجمة